ሰላም ሰላም እንኳን ደህና መጣችሁ። ዛሬ ደግሞ የማሳያችሁ የስጋ ወጥ በድንች አሰራር ነው። ወደ አሰራሩ እንገባለን። የሚያስፈልጉን ነገሮች ስጋ፣ የተከተፈ ድንች፣ ሽንኩርት፣ ነጭ ሽንኩርት፣ በርበሬ፣ ኮረሪማ፣ ዘይት እና ጨው ናቸው። አሁን እዚህ የብረት ድስቴ ላይ ሽንኩርቴን እጨምራለሁ። የጋለ ነው ብረት ድስቱ። በመቀጠል ትንሽ ከለሩ ወደ ብራውንነት ሲቀየር ዘይታችንን እንጨምራለን። ይሄ ቲማቲሜን ጨምሬያለሁ። ሁለት ቲማቲም ነው የተጠቀምኩት፣ የተፈጨ ቲማቲም። በደንብ አድርጌ አቁላለዋለሁ። በመቀጠል በርበሬ ጨምራለሁ። በርበሬው እንዳያርባችሁ ውሃ ትንሽ ትጨምራላችሁ እያያችሁ። ከዛ በርበሬያችንና ከጨመርን በኋላ በደንብ አድርገን እንደዚህ እናቁላለዋለን። ስጋችንን ጨመርኩኝ አሁን። የተከተፈ ድንች ጨመርን። ይሄ በደንብ ሲበስል ነጭ ሽንኩርት እና ዝንጅብሌ እጨምራለሁ ማለት ነው። በመቀጠል ኮረሪማ እንጨምራለን። ዋው ሽታው ልነግራችሁ አልችልም እንዴት ደስ እንደሚል። ትንሽ ውሃ ጨመርኩኝ፣ ይህን ተከተክ ስለፈለኩኝ የተወሰነ። አሁን እንደዚህ ቆንጆ ሆኖ በደንብ በስለዋል። ትንሽ ጨው እናደርጋለን። ጨርሰናል። በአጠቃላይ ከ30 እስከ 45 ደቂቃ ፈጅቶብናል። ላይክ ሰብስክራይብ በማድረግ ቻናሊን ሰፖርት አድርጉ። ቴንክ ዩ።